ልደረግ ነይ፣ ራሷ አለች። ነይ ደግሞ ሚጥሚጣ በርበሬ ምናምን ብዙ እንትን ይሄ ነው። አንድ ጨምሪ በእናትህ። ቡና ቤት እንዳትሉ ይሄ የአርሴናል የመሸነፍ ምሳ ይባላል። ማንቸስተር ገርፈን ታሪካዊ ሽንፈት ታሪካዊ ሽንፈት አውቃለሁ። ሊቤ ነው የሚያሸንፉ። ለውዴ ለውዴ ሞሪኞ መሸነፍ አለበት። ማንቸስተር ወዳለሁ እኮ ሊወጣ ሞሪኞ ግን ባለበት ጊዜ መሸነፍ አለበት። ደግሞ እንደ ሞሪኞ የሊቨርፑል ታሪክ ያበላሽ ያበላሽ በዛው ለዚህ ከተማሪ ራሱ ብሎ ለዚህ ያቺን ዋንጫ እኮ ያቺ ጌራር ገደካባት ማለት ነው። ሞሪኞ ማይተማይ ደግሞ ጭራሽ ማናት በጣም ያራራ በጣም ያባጥለ ላይ ባላኩና ምን ተታቃለ ምን ማድረግ አይቻልም። መልስ እኮ ነው ሊቨርፑል ለታቆሩት ጫፈረ እንጂ ደረቱ እንደዚህ መጣ ጭራሽ ሊቨርፑል ዋንጫ እንዳይበላ ከማንቸስተር ውጪ ሌላ ዓለም ማንም ይፈልግ ነበር። እዳል ጨርስ ያለ ጠላቴ ብዛቱ ያለው ማንቸስተር